እሺ ሰላም ውድ የተከበራችሁ የዩቲዩብ ተከታታዮቻችን፣ ዛሬ ዘንላችሁ የቀረብነው ርዕስ መሰላችሁ ፍሬሽማን ተማሪዎች ምክር ለነሱ ምን ማድረግ አለባቸው ዩኒቨርሲቲ እንደገቡ የሚለው ነው። አዎ፣ እና አስፈላጊ ፓርት ነው። ተከታተሉ፣ በጣም ያስፈልጋቸዋል፣ የሚጠቅማችሁ ነገር ነው። ስለዚህ በጥሞና ተከታተሉ እንለዋለን። ቅድሚያ ራሳችን አስታውቅ። ቅድሚያ ማለታችን ስሜ ሂርቦ ዳዊት ይባላል። እሺ፣ እኔ ሀምዱ መሐመድ እባላለሁኝ። ጀመርን እንግዲህ የመጀመሪያው ታችን መሰላችሁ ፍሬሽ ተማሪዎች ስንሆን ብር አለን። ብር ብዙ ከቤተሰብ ምናምን ነገር ይሰጠናል። ብዙ ብር? አዎ፣ ብዙ ጓደኞችም ይሰጡናል። ፍሬሽ ነን እና ከነሱም እየተለያየን። አዎ፣ እንደዛ ይመስለናል። መተን ግቢ ደግሞ እንጨፍርበታለን። ያችን ላውንች፣ በቃ ላውንች። ይሄ ምን አለ ለሰው መደወል ምናምን፣ በቃ መገባበዝ፣ ጫማ ልብስ መግዛት፣ ብዙ የሚታይ ነገር አለ የሚያምር ራሱ እንደዚህ አይነት ነገር መቆጠብ። ፍሬሽ ስትሆኑ ብር መቆጠብ ልመዱ፣ በጣም ከባድ ነው። ማለት ቆጥቡ ቆጥቡ። የመጀመሪያው ሳምንት፣ የሁለተኛው ሳምንት ብር የሚያልቅ አይመስለንም። ከዛ በኋላ ግን በሶስተኛው ሳምንት እንደዚህ ይቸግረኛል ብዬ አስቤ አላውቅም ነበር። እያለ ቁጭ ብለን አልቀችለ አልቀስ ነው በቃ። ምንም የለህም፣ ባዶ ነው የእጅ ባዶ፣ ኪሲ ባዶ። በዛን ሰዓት አጋጣሚ ይሄ ለቤተሰብ ለመደወል ስልክ የምታስገባበት ባላንስ የለህም፣ ብር የለህም ማለት ነው። እና ሞጁል የምትገዛበትም ብር የለህም። ሉክ ራሱ የምትገዛበት አሳይመንት ተሰጥተው የምትገዛበት ገና ከሰው ትጠይቀዋለህ፣ ያሳፍራል፣ እስኪ ያስብበት። ስለዚህ ተጠንቀቆ፣ ብር ላይ ተጠንቀቆ እንላቸዋለን። ቀጣዩ ደግሞ ሁለተኛው እንግዲህ እንሄድ፣ የመጀመሪያው ብር ቆጥቡ ነው። አታባቢ ምንም አይሰራላችሁም፣ ጥቅም የለው በየረ የለውም። በቃ በአግባቡ ተጠቀም። ጥቅም የለውም ብር። አባክናችሁ አላባክናችሁ፣ አንተም ትኖራለህ፣ የማያባክነውም ልጅ ይኖራል። እሱ ይጠቀማል፣ አንተ ትከስራለህ። አንተ የሰው ፊት ቆይተህ ታያለህ ወይም ታያለሽ፣ እሱ በቃ ያንተ ፊት ያያል ማለት ነው። ስለዚህ ተጠንቀቁ እንላችኋለን። እሺ፣ ቀጣዩ እንግዲህ ሁለተኛው ደግሞ ስለ ዩኒቨርሲቲ ማጣራት ማወቅ። በቃ ፍሬ ስንሆን ፈሪ ነን። አረ ቀላል ብደንግጥ እንጂ ፍሬሾች ያስታውቃሉ በራሳቸው አጋጣሚ፣ በአካሄዳቸው ሁሉ ይለያል፣ ሁሉ ነገር ያስታውቃል። ስለዚህ ተጠንቀቁ፣ ሲኒየር ለመሆን ሞክሩ። አጣሩ ዩኒቨርሲቲ ምን እንደሆነ ማለት ነው። ዩኒቨርሲቲ ለምሳሌ መግቢያው እና መውጫው ይለያያል። ለምሳሌ በዚህ ከገባህ በዚህኛው ነው ማለት ነው የምትወጣው። አለ እንትን ገደብ አለ ማለት፣ በዚህ በር ከገባህ ደግሞ በዛኛው ነው የምትገባ ማለት ስትወጣ ስትገባ ተቃራኒ ነው። ስለዚህ እኔን ያጋጠመኝ ነገር ነው እሱ። መጀመሪያ ግቢ ከገባሁ በኋላ ግቢ ገባሁኝና ሁለተኛ ዙር ይሄ ምን ነበር ኮፒ ለማስደረግ ይሄ አንዳውት አይደለም ይሄ የምንመዘገበው እንደዚህ አይነት ነገር ግቢ ውስጥ በዛን ሰዓት በጣም ቢዚ ነበር። ብዙ ተማሪዎችን እያስተናገዱ ነበር እና ውጭ መውጣት ስለፈለግኩኝ ስወጣ ነበር። በገባሁት ለመውጣት ስል አይ አናስወጣም አሉ። በጣም ከባድ ነው፣ አፈርኩኝ። በዛ ትወጣለህ አሉ። ስለዚህ ተጠንቀቁት፣ በጣም ያስወግራል እና ይስቋቸዋል በትክክል። ከዛ በተጨማሪ ከሲኒየር ተማሪ ስለ ዩኒቨርሲቲው ምንነት ብቻ ሳይሆን አካባቢ አገሩን፣ ለምሳሌ የሆነ ነገር ቢያስፈልጋችሁ፣ ሰው እስከሆናችሁ ብቻ የሆነ ነገር ያስፈልጋችኋል። የሆነ ነገር መግዛት ብትፈልጉ ያንን ነገር ማወቅ አለባችሁ። ከስኔ ተማሪ ሁሉን አካባቢውን አገሩን ማወቅ አለባችሁ። ሁሉንም ነገር ማጣራት አለባችሁ። ራሱን ስትመጡ ህጉንም ማወቅ አለባችሁ። ህጉንም ማወቅ አለባችሁ በትክክል። ስለዚህ በጣም ትንበሉት ኢንፎርሜሽን ላይ ከስኔ ተማሪ ኢንፎርሜሽን አሰባስቡ የሚለው ማለት ነው። በጣም አስፈላጊ ነው። ስለ ግቢው ሁኔታ ሁሉንም ነገር አዘጋጅት እና ሁለተኛ ሶስተኛ ነዋ ካፌ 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 የመጀመሪያው እንደገባን ፍሬሽ ተማሪዎች ምግቡ ይስማማል እውነት? በጣም አሪፍ ነው። አሪፍ ነው የምንለው ምግቡ በጣም አሪፍ ነው። እኛ ሲደሙ ቤትስና የሌለ አንደኛ ሸራተን እናስንቃለን። ኧረ እንደዛ ነበር ራሱ። እየቆየ ስንሄድ ግን ለምንድን ነው በላቅም ምግቡ ይበዛብናል። ብዙ ያለ ስለሌለ ይሰለቻል። እንደዛ አይነት ስሜት አለ። ስለዚህ ይህንን ማለት መልመድ ራሳችሁ ማዘጋጀት አለባችሁ። ብዙ ጉዳይ አዘጋጀት በጣም አስፈላጊ። ፍሬሽ ተማሪዎች ስንሆን ብር አለን ብያችሁ ነበር መጀመሪያ። ምግቡ ትንሽ ይደብራል፣ ወጣ ብለን ብዛች ብር እንላለን። ይሄ ግን አያዛልቀንም። የካፌ ምግብ በላህ ማለት የካፌ እና የላውንች ምግብ ራሱ አንድ ነው። ላውንች ራሱ ከን ያለ ምግቡ ግን በቃ ልመዱት ማለት። የካፌ ምግብ ምናልባት ላይመችን ይችላል ግን ራሳቸው ዝግጁ ማድረግ አለበት። ዝግጁ አድርጎ በጣም እንትን በሉበት። ብዙም አታስቡት ስለምግቡ። አሪፍ ነው ብላቸው ብሎ አሪፍ ነው በጣም ምግብ ነው የሚያቀርቡላቸው። አሁን ደግሞ ትልቅ ምክር ልስጣችሁ። ከቤት ስትመጡ ምን ታደርጋላችሁ መሰላችሁ? በእኛ ጋር ድቁስ
በርበሬ ድቁስ እኛ ቆጫ በእኛ አካባቢ ደግሞ ከደቡብ እንደኛ ሱባይዘ እኔ የምጣውትኝና ዳጣ ዳጣ ነው ማቀበት ቆጥቆጣ ዳጣ ድቁስ ድቁስ ብቻ ይሄን ማባያ ማቀበይ ቃቀበይ እንደዛ አይነት ነገር ስለናቱ ከቤተሰቡ በጣም ወሳኝ ነገር ነው። ፈጣሪ ወሳኝ ነገር ነው። በቃ እሱን ካለ ምግብ እንዳልን ጨርሶ ይበላል። ካፌ ምግብ አልበላችሁ ሲል ያን ወጡ ከማለት ነው። በቃ ትንሽ ጠብታ አድርጉታላችሁ ይበላል። በጣም አሪፍ አፕራይት ይከፍታል። ይከፍትላችኋል። በደንብ ይሄን ካፌ ላይ ፕሊስ ይሄን ነገር አትዘንጉት ማለት ነው። በራቱ ቆደላችሁ ተከሳላችሁ። ስትመጡ ያንን ሁሉ ማቴሪያል አዘጋጅታችሁ ነው። በሱም እንዳትረሱ። በሱ ኮክስም አስፈላጊ ነው። ካላችሁ ዋናው በሱ ኮክስ ኮሎ ምናምን ነገር እሱ ነገር ወሳኝ ነው። እራት ምትበሉት ከአስር ሰዓት ጀምሮ ነው አይደል? አስራ አንድ ሰዓት አስር ሰዓት እንደ ግቢው ነው። እኛ ጋር 11 ሰዓት ነው እና 1 ሰዓት ነው የምዘጋው። ሌላ ጋር 12 ሰዓት ቶፕ ይዘጋል። እንደዚህ አይነት ባህሪ ያለ። ስለዚህ ከአራት ሰዓት በኋላ ይርባቸዋል። ፍሪሲቶ ነው በጣም ይርባል። ስለሚርብ በሶ ነው ዋና እንግዲህ አስፈላጊ ሽጉጣችናት የፍሬሽ ማር ሽጉጥ በሶ ትጥቃችን ስለሆነች በትክክል ይሳል ማትርሶት አትዘናጉ። እውነት እና ሻንጣ ለምሳሌ ትልቅ አድርጋቸው ለምሳሌ ሻንጣ ጠቦኝ ምናምን አትበሉት። በሶ አስፈላጊ ናት። ከፈለጋችሁ ሻንጣ ሰፊ ማድረግ አለያ አጠገብ አድርጋችሁ ጎን አድርጋችሁ ይዛቸው መምጣት አስፈላጊ ነው። እና ትክክል በጣም ተጠቅ ይርባቸዋል። ብቻ ማታም ላይሆን እኮ ይችላል። ምሳሳ ለምሳሌ እንደነገርኳችሁ ምሳ ሰዓት ላይ ካፌ ላይርባችሁ ይችላል። በቃ ምግቡ ቆጭቆጫ ወይ ምናምን ነገር ካላደረጋችሁ ሊዘጋችሁ ይችላል። እንደዛ ነው። ግቢ ደግሞ እናትሽ ያስቀመጠሽ ምግብ ቤት ገብተሽ የምትወስጂው አይደለም። ከስድስት ሰዓት በኋላ የምታገኘው ቦታ የለም ምግብ። ስለዚህ ቤት ዶርም ይሄ ሁሉንም ነገር ይዘህ የመጣ ከሆንክ ያስፈልግሃል፣ ሊጠቅምሃል፣ ይረዳሃል። ስለዚህ ዋና ነገር ነው። ወደ ቀጣዩ እንሂድ እና ቁልፍ ዶርም መቆለፍ ዋና ነገር ነው። አትርሱ። ወይኔ ጎረቤት እዚህ ዶርሚያችን ማለት ነው። ሁለተኛ ብሎክ ነበር እኛ ጋር። ይሄ ፍሬሽ ገና ስንመጣ ይሄ ቁልፍ አትዘናጉት። ቁልፍ ልጁ ሳይቆልፍ ተኝቶ ነበር። አጋጣሚ ሌባ ገብቶ ምንም አላስቀረም። ዊቱ ራሱ የሆስፒታል ተወስዶ ነው ትንሽ የተረፈው። በደንብ ቁልፍ አትርሱ ማለት ጀስት ሽንት ቤት እንኳን ስትሄዱ ቆልፉት። እዚህ ጓደኞች ብሎክ እዚህኛው ጋር ስትሄዱ እንኳን ቆልፋችሁ ገብቶ ማለት ነው። ስልክ ይወስዳሉ፣ ጫማ ይሰርቃሉ። ስለዚህ ስታነቡ ራሱ አንድ ብቻ ምናምን ከሆንክ ቆልፌ ማንበብ አለብኝ። ስለዚህ የሚመጣውን ነገር አታውቀውም እና አገር ቤት አይደለህም። ስንት አይነት ሰው አለ፣ ስንት አይነት ባህሪ ሰው አለ እና ዶርም ውስጥ እንደዚ አይነት ነገር ይከሰታል። ስለ ቁልፍ ያን መክረናል። ከዛም ቀጥሎ ደግሞ ዶርም ውስጥ እንደምንም አድርጋችሁ መቻቻል። ብዙ ፊት አለ። ለምሳሌ ዶርም ፍሬሽ ነኝ እኔም እንደመጣሁ አንድ ጥቁር ፊት እንመለከተዋለ፣ አንዱ ደግሞ ፈገግ የሚል ፊት አለ። እንደ ሰው መቻቻል ነው በቃ። በዛን ሰዓት ብዙ ነገር መልመድ እና በመቻቻል መኖር ነው። መቻቻል ነው ቀጣይ ወርሳችን። መቻቻል ነው መቻቻል ነው መቻቻል። ዶርም ስትኖሩ አሁን ለምሳሌ እኛ ዶርም አማራ፣ ኦሮሞ እና ደቡብ ማለት ነው። እንደዛ ነው ያለ ነው። ሶስታችን እውነት ብትመጡ በቃ በፍቅር ነው እኛ የምኖረው። በጣም ደስ የሚል ነገር ከዚህ በተመሳሳይ ማለት ነው። ወንድምህ ነው በቃ። ጠላህም ወደድክም ከአንድ ቤት እስከኖርክ ድረስ ወንድምህ ነው። እመነኝ፣ አንተ እሱን ብትጠራው የበለጠ ይጎዳሃል። በጣም በጣም የሚጎዳ በጣም ነው የሚጎዳ። ስለዚህ አጋጣሚ አብረህ እየተኛ ከእሱ ጋር ልጣላ ምናምን ይሄ የማይሆን ነገር ነው። አያስፈልግም። ፍቅር መጋራት ፍቅር ነው። ትንሽቱ ዩኒቨርሲቲ ውስጥ ትንሽቱ ኢትዮጵያ አለች ይባላል። ዩኒቨርሲቲ ማለት ትንሿ ኢትዮጵያ። በሃይማኖት እኛ ጋር ኦርቶዶክስ፣ ፕሮቴስታንት እና ሙስሊም እንደዚህ ሃይማኖት በቃ ያው በጣም እንግባባቸዋለን። እንደዛ ነው። ብዙም ይሄ ቅራን የሚያስፈል ነገር ምንም የለም በመካከላችን። ስለዚህ በፍቅር ኖሮት ልትማሩ የመጣችሁት ልትጣሉ አይደለም። ዘረኝነታችሁን እዛው ሀገራችሁ የማያስፈልግ ነገር ነው ካላችሁ፣ እንደዚህ አይነት ባህሪ ካላችሁ ለመቅረፍ ሞክሩ። አዎ በትክክል። ቀጣዩ ደግሞ ትልቁ ነገር ስርቆት ነው። ፍሬሽ ተማሪ በጣም ይበዘበዛል በብዙ ነገር። ልብስ አስጥተን ውጭ ጋር እንሄዳለን፣ ስንመለስ ልብሳችን የለም። ወይም ማን የወሰደው ዞር ዞር፣ ማን ሄደው ብሎ ከለም፣ ማን ሄደው ዶርም የለም። በቃ ይሄ ማለት ዜና ማሰራጨት ነው ራሱ። ተሰረቀ ተሰረቀ ይሉታል።
ስለዚህ ልታገኘው አትችልም ጫማ አይደለም እንዴ እንዴ ወድኛ እንኳን ነው እጂ ፕላስ ቱ ግራውንድ ላይ ነው አዎ ይሄ ጫማ ሰራሁት በእናት ሰምቻለሁ እኔ ራሴ ይሄ ተሙ እንግዲህ ስለዚህ ላይ እኮ ነው ታቃላሽ ላይ ነው ላይ ነው ግን ጫማ እንኳን መስኮት ላይ ወሰድ ለሊት ማለት ነው ይሄ እንኳን ከባድ ነገር ነው ከባድ ነው በጭራሽ ይችላል ቀን እኛ ለምሳ ሄደን ይያለን ደርሞቸውን ከፍተው አልተሰበረም ቆልፎ ከፍተው ጫማ ሰጠልፉት ነው ያ እሱ ይሄ ቆልፎ ይሆናል ባይ ሳይቆልፎ ይደዋላ ሳይቆልፎ ከዛ መጋጣሚ ከፍተው ጫማና ስልክ ይዘው ሄዱ ቀን ራሱ ከባድ ነው ስልኩ ዩኒቨርሲቲ ላይ ከባድ ነው ውጭ ላይ አስተን ምን ሄደው ልብስ አናገኘው እዛው ቁጭ ብራችሁ አድርቋት ጫማችሁ ማጥራችሁ ከሆነ እዛው አድርቃችሁ ቁጭ ብራችሁ ሲሪየስ በቃ በሲሪየስ በትክክል ማለት ነው በቃ ሲሪየስ ቁጭ ብራችሁ አድርቋት እዛው ያለውን ፓርቲ ያንዳንዱን በጣም ሲሪየስ እንትን ብላችሁ ስፔስ እና ይሄን ምሳሌ ዛሬ ፕሮግራማችን እንግዲህ አዎ በቃ በዚህ እናበቃለን እና መሰግናለን ውድ ተከታታዮቻችን በጣም በጥሞና ስለምትከታተሉን ላይክ እና ሰብስክራይብ ሼር ኮሜንት አትርሱ ደሞ በሚቀጥለው ርስ ደሞ ከዚህ የተሻለ ርስ ነው እናመጣለን ስለ ግቢ ከፈለጋችሁ ጠይቁ ስለ ማንኛውም ግቢ እኛ ደሞ ኢንፎርሜሽን ወስደን ለእናንተ እናቀርባችኋለን እና ሰባስባለን የምትፈልጉትን ፈድ ማለት ስለ ፈርስት ጀነሬሽን ሰከንድ ጀነሬሽን ይባላል ነገር ስለሱን በቀጣይ እና በቀጣይ አራ ከነ ሲሪ አዚ ለራስ ፍሬሽማን ላይ ገና በቀጣይ ስለ ብር ስለ ሞጁል ስለ ላይብረሪ ስለ ሌላም ነገሮች ስለ ትምህርት ሲል ቪዥዋል ነገር አለ እዛ እንግዲህ እናመሰግናል ላይክ ሼር እናደርጋለን ሰብስክራይብ አትርሱ ሰሪስና እሺ እናመሰግናለን።